የሀገር መከላከያ ሰራዊት ከኢትዮጵያ ያነሰ አላማ የለውም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሰራዊቱ በዓል ላይ ባስተላለፉት መልእክት ኢትዮጵያ ማንንም ሀገራት ተወርም ብለዋል። ኢትዮጵያ ለዓለም አቀፍ የስደተኞች ጉባኤ የሚቀርቡ 6 ቃል ኪዳኖችን አጸደቀች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ኢትዮጵያ ከ1 ሚሊዮን በላይ ስደተኞችን ተቀብላ በማስተናገድ ላይ መሆኗን ገልጸዋል። 116ኛው የሀገር መከላከያ ሰራዊት ቀን በዓል ዛሬ በአዲስ አበባ መስቀል አደባባይ በተለያዩ ሁነቶች ተከበረ። በበዓሉ ላይ ልዩ ልዩ ወታደራዊ ትርኢቶች ቀርበዋል። ኢትዮጵያ ፈተናን ወደ ድል የሚቀይር የአሸናፊ ሰራዊት ባለቤት መሆኗን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ ባወጣው መግለጫ ሁሉም ኢትዮጵያዊ ለሰራዊቱ ጠንካራ ደጀንነቱን አጠናክሮ እንዲቀጥል ጥሪ አቅርቧል። በየትኛውም ጊዜና ቦታ ለሰራዊታችን ብርታት፣ ሞራልና የጀርባ አጥንት ከሆነው ህዝባችን ጋር ሆነን ሰላማችንን እያስቀጠልን እንገኛለን ሲል መከላከያ ሰራዊት ገለጸ።